በዛሬ ቪዲዮ አንድ ምግብ ውስጥ የሚገኝ ለብዙ ጤና ችግሮች ምክንያት የሆነ ንጥረ ነገርን ያነሳን ስኬስ እናረጋለን። ይህ ንጥረ ነገር ጉበት ቅባት ከመያዝ አንስቶ ለስኳር በሽታ፣ ለደም ግፊት፣ ለከፍተኛ ሰውነት ክብደት መጨመር፣ ለልብ በሽታ፣ ለኩላሊት ችግሮች እንዲሁም በጥቅሉ በዘመናዊው አጠራር ሜታቦሊክ ዲዚዝ ስምንላቸው ወይም ሜታቦሊክ ሲንድሮም ለምንላቸው በሽታዎች ምክንያት የሆነ በየቀኑ የምንመገበው በተለያዩ ምግቦች ውስጥ የሚገኝ ንጥረ ነገር እያነሳን ስኬስ እናደርጋለን። ይህ ንጥረ ነገር ብዙ ምግቦች ውስጥ ይገኛል። ስኳር ውስጥ፣ ማር ውስጥ፣ አትክልቶች ውስጥ እንዲሁም በፋብሪካ የተቀነባበሩ ምግቦች፣ ጣፋጭ የሆኑ ምግቦች ውስጥ ይገኛል። በብዙ ነገሮች ውስጥ ስለሚገኝ አንድ ሰው ይህንን ንጥረ ነገር ሳይመገብ ይውላል ብሎ ማሰብ አይቻልም። ይህንን ንጥረ ነገር በተመለከተ በቲክቶክ ያገኘሁት ቪዲዮ አለ። ከሀገር ውስጥም ከውጭ እነዚህን ቪዲዮዎችን እያነሳን ሀሳቦቻችን ዲስከስ የምናደርገ ይሆናል። ቪዲዮን እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንግባ። ፍራፍሬ ማር ሊሆን ይችላል። የፍራፍሬ የተለያየ አትክልት ዘሮች ፍሩክቶስ ይባላል። ፍሩት ሹገር ማለት ነው። በአጠቃላይ የፍራፍሬ ስኳር ነው። በዚህ ፍራፍሬና አትክልትን ቢመገቡ ጣፋጭ ቢሆንም ችግር የለም የሚባልም አስተሳሰብ አለ። እዚህ ላይ ስምን ትላለህ? በነገር ላይ ዶክተር፣ ይሄ እኔ በደንብ እንዲነገር የምፈልገው ሀሳብ ነው። ምክንያቱም ማህበረሰቡ በጣም ነው ግራ የሚያጋባው፣ ራሱ ሐኪሙ በእነዚህ ሀሳቦች ላይ አንተ ጋር መጥቼ ማንጎ ብርቱካን ጥሩ ነው ፍሩክቶስ ስለሆነ ብዙ ፋይበር ስላለው አፕል ምናምን ጥሩ ነው ብላ ትለኛለህ። እዛ ጋ ሲሄድ ደግሞ ኖ ፍሩክቶስ ነው፣ ይሄ ደግሞ ወደ ሲምፕል ሹገር ኋላ እንትን ማለቱ አይቀርም፣ ስለዚህ ጣፋጭ ፍራፍሬዎችን አትብላ የሚል አለ። እና በጣም እኔ ታካሚዎች የሚቸገሩበት ሀሳብ ይመስለኛል። ይሄ ሀሳብ በደንብ ይፈስ ሰጥቼ ማውራት የፈለግኩት ለዛ ነው። አንተ አቋምህ ምንድን ነው? ወይ አሁን ያነሳችው ሀሳብ ፍራፍሬዎች በውስጣቸው አሁን ቅድም የዘረዘርኩትን ንጥረ ነገር ወይም ፍሩክቶስን ይዟል። ፍሩክቶስ እጅግ በጣም ጤና ችግሮችን ያስከትላል ብለናል። ከዚህ የተነሳ ብዙ ጤና ባለሙያዎች ስኳር በሽታ ያለባቸው ሰዎች፣ አሁን ጉበትን ቅባት የያዘባቸው ሰዎች ፍራፍሬዎችን እንዳይጠቀሙ እያደረጉ ነው ያሉት። እሷ ስፔሻሊስት ነች፣ ዶክተር ደምሴ ሐኪምና ስነ ምግብ ባለሙያ ይመስለኛል። ሌላኛው ስነ ምግብ ባለሙያ ነው። ባይዘወይ የሚያቀርቡትን ሀሳብ እጅግ በጣም ደግፋለሁ። ብዙ ሀሳቦች ገንቢ ናቸው። እኔም ደግሞ እዚህ ጋር የራሴን ሀሳብ ለመስጠትና ምክንያት አድርጌ ለማስተማር ነው የተገኘሁት። እና እሱ አሁን ያነሳችው ሀሳብ የብዙ ባለሙያዎች ሀሳብም ነው፣ የብዙ ታካሚዎች ሀሳብ ነው። በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ በተለይ ከፍራፍሬዎች ጋር በጣም አወዛጋቢ የሆኑ ሀሳቦች ይነሳሉ። ስለዚህ ያንን ለማጥራት ነው ማወቅ ያለባቸው ነገሮች ስላሉ ማለት ነው። ስለዚህ እስቲ ከተሰጡ ምላሾች መነሻ አድርገን እንየው። አንተ አቋምህ ምንድን ነው? በአጭር ቃል ለመንደር ፍሩክቶስ መርዝ ነው። ስኳር ያለበት ሰው ፍራፍሬ በአንድ አረፍተ ነገር ለመግለጽ ነው። ፍሩክቶስ ወይም ይሄ ጣፋጭ ስኳር መርዝ ነው። ዶክተር የስነ ምግብ ባለሙያ ነህ፣ ምንድን ነው ያንተ ቋም? አንድ የስኳር ታካሚ እኔ ለምሳሌ መክራለሁኝ፣ አፕል ብሉ፣ ብርቱካን ብሉ፣ ማንጎ ብሉ እያልኩኝ መክራለሁኝ እኔ ምክንያቱም ፋይበሩን ስለማስበው ማለት ነው። እሱ አሁን መርዝ ነው ብሏል። በአጭር ነገር ግለጽልኝ። አንተ የስኳር ታካሚ እንዲህ ብላ ትመክራለህ? እኔ አልመክርም። አትመክርም? እሺ። ፍሩክቶስ ምንድን ነው? ሰውነት ውስጥ እንዴት ነው ሜታቦላይዝ የሚሆነው? ምን አይነት ተጽዕኖችን ያመጣል የሚለውን እናያለን። ቅድም እንዳልኳችሁ ፍሩክቶስን ከየት ነው የምናገኘው? በአንደኛ ደረጃ ከስኳር ቴብል ሹገር ብለን ሱክሮስ ብለን እንጠራለን በሕክምና ቋንቋ። ይሄ ቴብል ሹገር በውስጡ 50% ፍሩክቶስና 50% ግሉኮስን ይዟል። ሌላው ፍራፍሬ ነው። ሌላኛው ማር ነው። ከማር 30-40% የሚሆነው ፍሩክቶስ ነው። አትክልቶች በውስጣቸው ፍሩክቶስን ያዙ አሉ። ሶ ሃው ካን ዊ ዩዝ ዛት? እንደዚህ ከሆነ መርዝ ነው ካልን እንዴት ነው የምንጠቀመው? አሁን ዶክተር ደምስ ያነሳውን ሀሳብ አይ ሼር ዊዝ ሂም። ቶክሲክ ነው፣ እውነት ነው። ግን ፍራፍሬ ቶክሲክ ነው ብለን መከልከል እንችላለን ወይ? ማር ቶክሲክ ነው ብለን መከልከል እንችላለን ወይ? እሱ ያነሳበት አንግል ማብራራት ወይ መብራራት ስላለበት ነው። አንድ ፍራፍሬ ወይም አንድ ምግብ ለስኳር በሽታ ታማሚዎች ይፈቀዳል አይፈቀድም የሚለውን
እንደ ጋይድ የሚረዳን ሐሳብ አለ ግላይሴሚክ ኢንደክስ የምንለው። ግላይሴሚክ ኢንደክስ ማለት አንድን ምግብ ከተመገብን በኋላ በምን ያክል ፍጥነት የደም ስኳር መጠንን ከፍ ያደርጋል የሚለውን ሐሳብ የሚነግረን ነው። በስኬል ነው የሚቀመጠው ከ0-100። ከ55 በታች አንድ ምግብ ካለው ግላይሴሚክ ኢንደክስ ዝቅተኛ ስለሆነ አንድ ታካሚ ስኳር በሽታ ታካሚ መመገብ ይችላል። ግላይሴሚክ ኢንደክስ ከ55 ከ70 ውስጥ ካለ መካከለኛ በጥንቃቄ መውሰድ ይችላል። ግላይሴሚክ ኢንደክሳቸው ከ70 በላይ የሆኑ ምግቦችን ማስወገድ አለባቸው የሚል ዝርዝር አለ። አንድ ፍራፍሬ በ3 ስቴጆች ውስጥ ሊገባ ይችላል። ምክንያቱም የግላይሴሚክ ኢንደክስ የደም ስኳር መጠን የሚረብሹበትን ሁኔታ የሚወስነው አንደኛው ነገር የብስለት ደረጃ ነው። አንድ ለምሳሌ ሙዝ እንውሰድ። ሙዝ በጣም የበሰለ መካከለኛው ደግሞ ያልበሰለ ወይም ወደ አረንጓዴ የሚያደላ ሙዝ አለ። አረንጓዴ የሚያደላው ሙዝ በውስጡ ሬዚስታንት ስታርች የሚባሉ ስታርቾች አሉ። ስታርች ማለት ስኳር ማለት ነው። የተለያዩ ስኳር ክምችት ማለት ነው። የሬዚስታንት ስታርች በጣም ከፍ የሚልበት ጊዜ ያ ሙዝ ጥሬ ነው የሚሆነው። በጣም ሲበስል ያ ስታርች ወደ ሲምፕል ሹገር ስለሚቀየር፣ አይታችሁ ከሆነ ሙዝ በጣም ሲበስል በጣም ይጣፍጣል። ምክንያቱም ሲምፕል ሆኗል። ፍሩክቶሱ ወይም ግሉኮሱ ብቻ ነው ያለው፣ ሬዚስታንት ስታርች ስለሌለ ያንን ሙዝ እንደተመገባችሁ የደም ስኳር መጠን ከፍ ያደርግባችኋል። ይሄ አንዱ ምክንያት ነው። አንድ ሙዝ ተመገብ ወይም አትመገብ ልል ነው የምችለው ያ ሙዝ ምን ያህል በሰለ የሚለው ማተር ያደርጋል። ሌላኛው አማውንት ነው፣ ምን ያክል መጠን ነው የምትወስደው። አሜሪካን ዲያቤቲክ አሶሲሽን አንድ ስኳር በሽታ ታማሚ አይውሰድ ብሎ ያወጣው የፍራፍሬ አይነት የለም። የትኛውንም ፍራፍሬ መውሰድ ይችላል፣ ግን እዚህ ጋር እንዴት ነው የሚወስደው፣ መጠኑ ምን ያክል ነው ወይም ፍራፍሬው እንዴት ነው የምለው ሁኔታው ማተር ያደርጋል። ይሄንን ሲቹዌሽን መለየት ስላልቻልን ዝም ብለን ፍራፍሬ አትውሰዱ የሚል ድምዳሜ ውስጥ መድረስ የለብንም። አሁን እነሱ እንደዛ እያሉ ናቸው ማለት አይደለም። በጣም ወሳኝ ሐሳብ እያነሱ ነው ያሉት። ነገር ግን ይሄንን ፊልተር አውት አድርጎ የማይረዳ አድማጮች አሉን። ኃላፊነታችሁም አይደለም ይሄን መረዳት፣ ግን የማስተማር ነው የኛ ኃላፊነት። ስለዚህ ፍራፍሬዎች ፍሩክቶስ ስለያዙ we cannot generalize they are toxic ብለን ጀነራላይዝ ማድረግ አንችል። ነገር ግን አይ ቶታሊ አግሪዛ ፍሩክቶስ እጅግ በጣም አደገኛ የሆነ ጉዳት ሰውነት ውስጥ እንደሚያስከትል እኔ ማምናለሁ። ሐሳባቸውን ይጋራሉ። ሁለት ሰዎች አሉ፣ ሁለቱም እርስ በርስ አልተግባቡም። አንዱ ፍራፍሬ አትብሉ ብዬ እኔ አልመክርም፣ ሌላኛው ደግሞ አልመክርም እኔ ሰንስ አይ ውል አንደርስታንድ እንዳልኳችሁ ፍራፍሬ አይውሰድ አይባልም። የትኛውም ፍራፍሬ አይከለክልም። የትኛው ፎር ዛት ማተር የትኛው ምግብ አንድ ስኳር በሽታ ታማሚ አይውሰድ የሚባል ምግብ አይነት የለም። ችግሩ ምኑ ጋ ነው? እንዴት ነው የሚወሰደው? ምን ያክል ነው የሚወሰደው? እዛ ጋ ነው እውቀት የሚያስፈልገው። ምግቡን እንዳትወስዱ የሚያደርገው ሰውነታችሁን ውስጥ ያለ ሌላ ችግር አለ፣ ኢንሱሊን ሬዚስታንስ የምንለው። መጀመሪያ ሰውነታችሁ ውስጥ ያለውን የተከማቸውን ትርፍ ነገር የምታስወግዱ ከሆነ ሰውነት ብትሰጡትም የሚያስቀምጥበት ቦታ አለው። ቦታ ያጣ አይነት ነው አፍስሶ የሚጥለው። ስለዚህ ሰውነት ውስጥ ያለውን ነገር ማጉደል ትችላላችሁ ወይ? አመጋገባችሁን በማስተካከል በመጾምም ሊሆን ይችላል፣ እንቅስቃሴ በመስራትም ሊሆን ይችላል። በተለያዩ ነገሮች ሰውነት ውስጥ ዴፊሽንሲውን ፈጥራችሁ ከሆነ የወሰዳችሁት ምግብ ሄዶ በቦታው ይቀመጣል ማለት ነው። ስለዚህ ዋት ማተርስ ኢዝ ትርፍ አላችሁ ወይም የላችሁም የሚለውን ሐሳብ ነው። እንግዲህ እንዳልኳችሁ ይሄንን ሐሳብ የሚያነሱ ብዙ ሌሎች ባለሙያዎች አሉ። ከነዚህ ውስጥ አንዱ ስለ ጣፋጭ ምግቦች አሁን ጣፋጭ ምግቦችና ፕሮሰስ የሆኑ ምግቦች ለጤናችን ጎጂና አደገኛ መሆናቸውን ከ15 ዓመት በፊት በመጽሐፍትና በፕሬዘንቴሽን መልክ ዓለምን ኢንፍሉዌንስ ያደረገ አንድ ሐኪም አለ። ዶክተር ሮበርት ላስቲንግ ይባላል። ካሊፎርኒያ ነው ቤዝድ ያደረገው። ፔዲያትሪክ ኒውሮ ኢንዶክሪኖሎጂስት እና ፔዲያትሪክ ኦቤሲቲ ስፔሻሊስት ነው። ከ10 ዓመት በፊት በማህበራዊ ሚዲያ በተለይ በዩቲዩብ ላይ ዘ ቢተር ትሩዝ አባውት ሹገር የሚል ሐሳብ
በቪዲዮ መልክ በፕሬዘንቴሽን በማቅረብ ዓለምን ኢንፍሉዌንስ ያደረገ እንዲሁም የተለያዩ መጻፎችን በተለይ ሜታቦሊክ ሄልዝ የሚል መጻፍ ጽፏልና በዛ ውስጥ ብዙ ዛሬ የምናወራቸውን ሐሳቦች ቀሽሮ በማቅረብ የሚታወቅ አንድ ሐኪም አለ ሮበርት ላስተን ይባላል እሱ የሚያነሳውን ሐሳብ እስቲ There are 262 names for sugar. 262. And the reason is because the food industry likes it that way. እኛ ምናቀው ስኳር አንድ ነው ወይም ስሙም ስኳር ሹገር ብላችሁ ልታውቁት ትችላላችሁ ግን በአለም አቀፍ ደረጃ ከ260 በላይ የሆነ የስኳር ስም አለ ይሄ ለምን አስፈልገ ለታሴ በተለይ ከኢትዮጵያ ውጪ ያላችሁ የትኛው ማገር ክፍል ያላችሁ አሁን በአገራችን ውስጥ ምግቦች በፉድ ስቶር በሱፐርማርኬት በተለያዩ ነገሮች መሸጠት ጀምሯል ምግቦች በሱፐርማርኬት በሚሸጡበት ጊዜ ምግብ ውስጥ ያሉ ኮንተንቶች ይዘረዘራሉ ኒውትሪቲቭ ቫልዩ ወይም ኮንተንቱ ስለሚዘረዘር እዛ ውስጥ ያለው የምግብ ኮንተንት ስም ሲዘረዘር አንድ ስኳር በአስር መልክ እዛ ውስጥ ሊኖር ይችላል አንተ ግን የምታየው ሹገር የሚለውን ብቻ ነው ነገር ግን አስር የስኳር ኮንተንት እዛ ውስጥ ሊኖር ይችላል ለምንድነው ይሄ ስያሜ የተሰጠው because the food industry likes it that way because they can use a different name for sugar on the side of the package and a different sugar can be number 5 number 6 number 7 number 8 number 9 when you add it up it's number 1 ቀደም ያልነገርኳቸው አንዱ ነገር ዶክተር ሮበርት ላስተን የህግ ባለሙያ ከዚህ የተነሳ የተለያዩ የምግብ ኢንዱስትሪዎች የመንግስት ፖሊሲዎች ምግብ ላይ የፈጠሩትን ተጽዕኖ እያንዳንዱን አፍተር ትሮ ያቃቸዋል የምግብ ኢንዱስትሪዎች በ1960ዎቹ ላይ ያመጋገብ ስርዓታችን በሙሉ ተቀየረ ከዚህ በፊት ቅባትን መነሻ አድርጎ ምግብ ሲሸጡ የነበሩ ምግብ ኢንዱስትሪዎች ቅባት በ1960ዎቹ ውስጥ ለተከሰተው ለልብ ወረርሽኝ ለልብ በሽታ ወረርሽኝ ምክንያት ነው ተብሎ ስለታሰበ ቅባት እንዲወገድ በህግ ተገተ በፖሊሲ ደረጃ ተከለከለ ቅባትን ብሎ ምግብን የሚገዙ ሰዎች አሁን ምግብ መግዛት ስላልቻሉ ያንን የቅባትን ቦታ በምንድን ነው የተኩት በስኳር ነው የተኩት በጣፋጭ ነገሮች ነው የተኩት ስለዚህ ከተወሰነ አመት ወዲህ ቅባትን ስላስወገዱ የልብ ችግር እናስወግዳለን ብሎ ቢያምንም እንኳን ጣፋጭ ነገሮች ከቅባት ምግቦች በበለጠ ሁኔታ የልብ ችግሮች እንዲስፋፋና እንዲበዛ አድርጓል ስለዚህ ምግባቸውን ለመሸጥ ምንድነው የሚያደርጉት በተለያየ ምግቦች ውስጥ ጣፋጭ ነገሮችን መጨመር ተጀመረ ማለት ነው ኢትዮጵያ ውስጥም ልታስቡት ይችላል ኢትዮጵያ ልክ እንደማስተዋት ሌላ ሀገር የሆነውን ነገር ሪፍሌክት ያደርጋችሁ ነው የምትጠቀመው እኛ የራሳችን የሆነ ነገር የለም ብዙ ነገር ነው የምንኮርጀው አመጋገብ አለባበስ አስተሳሰብ ኮልባት ተበሪቲ የራሳችን የሆነ ነገር የለም ህዝብ ነን ሶሪ ቱ ሳይ ዳት ስለዚህ ምን ተፈጠረ እንግዲህ ከቅርብ ጊዜ ወዲህ እኔ ህፃን ልጅ ሆኜ ቡናው ስኳር እንደሚጨምር አላቅም አሁን ስኳር የማይጨመርበት የምግብ አይነት የለም ኢትዮጵያ ውስጥ ጠላ ውስጥ ሁላ ይጨመራል ሲባል ሰማለሁ እንጀራ ዳቦ አሁን you cannot buy a bread without sugar አሁን ከተማ ውስጥ ዳቦ ስኳር ይጨመራል ከየት ነው የመጣው ይሄንን የምግብ ሳይንቲስቶችን በመቅጠር የምግብ ኢንዱስትሪዎች የሰውን አይምሮ ሃክ የሚያደርግ ጣፋጭ ነገሮች ፍሩክቶስ ባይ ዘ ወይ ከስኳር ጋር ሲነጻጸር 2-3 እጥፍ ጣፋጭ ነው በጣም ስዊት ነው ስለዚህ ሰዎች ምግብን እንዲወዱ ምግብ ውስጥ ጣፋጭ ነገሮች ይጨመራሉ ጣፋጭ ነገሮች ልክ እንደ ኮኬይን ልክ እንደ ሲጋራ ሌሎች አዲክቲቭ የሆኑ አምፊታሚን ኤልኤስጂ ብዙ አይነት አዲክቲቭ ሰብስታንሶች አሉ በተመሳሳይ ሁኔታ አይምሯችንን ሃክ የሚያደርግ ነገር ነው ጣፋጭ ነገሮች ስለዚህ ምግብ እንዲሸጥላቸው ጣፋጭ ነገሮችን ይጨምራሉ ማለት ነው ይሄንን ነው የሚያብራራልን ማለት ነው They hide it in plain sight. But virtually every one of those 262, it's because of the fructose. Glucose, not very sweet. Fructose, very sweet. Fructose is
addictive because fructose stimulates the reward center of the brain and tells you, this feels good, I want more. In the same way cocaine, heroin, nicotine, and alcohol do. Fructose has metabolic detriments that glucose does not. Glucose stimulates mitochondria to work better. Fructose inhibits mitochondria from working better. Fructose inhibits three enzymes involved in mitochondrial function. Fructose inhibits ATP generation. Fructose inhibits energy metabolism. Fructose makes you sick. The goal is keep the fructose down. How do you do that? Well, እያንዳንዱ የሰውነታችን ክፍል ሴሎች ይጠቀማሉ። ፍሩክቶስን ግን ጉበት ብቻ ይጠቀማል። ስለዚህ የተወሰነ 50% ፍሩክቶስ ጉበት ጋር አንድ ከሄደ እና 50% ግሉኮስ ሰውነት ውስጥ ከሄደ አብዛኛው ሰውነት ክፍል ግሉኮስን ስለሚጠቀም ወዲያውኑ ይጠፋል። ግን a small amount of fructose can be toxic because it's only used by the liver. ግሉኮስ በተፈጥሮ ሰውነታችን ኃይል የሚጠቀምበት ሁኔታ የሚያሻሽል በተለይ ማይቶኮንድሪያ እነዚህ ምግቦችን የሚያቃጥለው የሴሎች ክፍል በጥሩ ሁኔታ ስራውን እንዲሰራ የሚያደርግ ሲሆን ፍሩክቶስ በተቃራኒው የማይቶኮንድሪያ አክቲቪቲ ኢንሂቢት የሚያደርግ ወይ ብሎክ የሚያደርግ የምግብ ክፍል ነው። ቅድም መጀመሪያ ላይ ባሳየዋቸው ቪዲዮዎች ትንሽ ቀር ያለኝ ነገር ሲያስተምሩ መርዝ ነው ማለት ይቻላል። ነገር ግን መርዝነት በእያንዳንዱ ነገር የሚወሰደው በመጠን ነው so how much are you taking? ማሪም ሲበዛ ይመራል የሚባለው ማሪም መርዝ ነው የሚሆነው። especially የምትሰጡት ወይም የምትወስዱት ነገር ሄዶ ሰውነት ውስጥ የሚያርፍበት ቦታ ካለ ትንሽ ነገር መርዝ ሊሆን ይችላል። so where is the point on this guy? በጣም ቆልፎ ሐሳብ እንደነው እዚህ ጋር it is the amount. Moderation is key. Resistance ካላችሁ excessive የሆነ ካሎሪ ሰውነቱስ ካላችሁ ያንን መጀመሪያ ማስወገድ አለባችሁ። Goal is keep the fructose down. How do you do that? Well, get rid of the dietary sugar. The problem is there are 262 names for them and the food industry uses them all. ይህንን ፍሩክቶስ መጠንቀቅ አለባችሁ ስኳርን መጠንቀቅ አለባችሁ ብለን ስንል አንድ ፈታኝ ነገር አለ። 262 ስም አለ ምግብ ውስጥ የተካተተው። አሜሪካና እንግሊዝ ከሚገኙ ምግብ ስቶር ውስጥ ካሉ ምግቦች ውስጥ ከ70% በላይ የሚሆኑ ምግቦች ስኳር አላቸው በውስጣቸው። See how dangerous and how difficult it is? ስለዚህ እንዴት ለደረግ ይችላል? Another problem with fructose is it's not measured by the CGM. So, glucose is monitored by the CGM, fructose is not. So when you consume something with a lot of sugar, your CGM will rise because of the glucose, but you won't even see the contribution of the fructose because it's not being picked up by the CGM. But because fructose does all of these things that glucose doesn't, it's 7 times worse and you don't even measure it on the CGM. ሌላይ ፍሩክቶስ ችግር አለ። ለምሳሌ ግሉኮስን ደም ሰጣችሁ በማሽኑ ተመረምራላችሁ እንመረምራለን። ወይንም ኮንቲኒየስ ግሉኮስ ሞኒተር እጅ ላይ ተገጥሞ የደም ስኳር መጠን ምን ያህል ከፍ አለ ዝቅ አለ የሚለውን ነገር ቼክ እናደርጋለን። ግን እስካሁን ፍሩክቶስ ቼክ አድርገን አናውቅም። ፍሩክቶስ ኢስ ሞር ዳንጀረስ ዳን ግሉኮስ ይያልን ነው ያለነው። ፍሩክቶስን ኮንቲኒየስ ግሉኮስ ሞኒተሪንግ ሌሎች የሱካር መመርመሪያ ማሽኖችም ተስተ ያደርጉት አናውቃቸው። ባት አገን ኢስ ሞር ዳንጀረስ ዳን ግሉኮስ ሱካር መጥፎ ነው ብለናል። ግሉኮስ አሁን እየለየን ነው እናወራው። ግሉኮስ መጥፎ ነው ብለናል። መጥፎ የሆነው ግሉኮስን ለካለን ፍሩክቶስ ከግሉኮስ ጋር ሲነጻጸር 7 እጥፍ ዳንጀረስ ነው። ነገር ግን we don't measure it. ያስከዳ ሎጂኩ is more dangerous. ስለዚህ እንዴት ነው ማድረግ ያለብን? አሁንም እንቀጥል። So
absolutely essential to try to keep your dietary sugar consumption low. How low? Well, how about zero? No. የደማችን ሱካር መጠንን ለካለን ጣፋጭ ነገሮችን በሙሉ ሱካር ብለናቸዋል። ፍሩክቶስን ከሱካር ለይተን መቀነስ ስለማንችል ፍሩክቶስን መቀየር መቀነስ የምንችለው አንድ መንገድ አለ። ሱካርን በመቀነስ ምን ያክል እስከ ዜሮ ሊሆን ይችላል? Our body doesn't need glucose from outside. ከውጭ ብቻ ግሉኮስን ይፈልጋል ብለን መመገብ ወይንም ሁሌ ፊድ ማድረግ አስፈላጊ ላይሆን ይችላል። በጣም አስፈላጊ ነገር ቢሆንም እንኳን ሰውነት ያለ ግሉኮስ መኖር የማይችል ቢሆንም እንኳን ሰውነት ያዘጋጃል ውስጥ you know በጣም አስፈላጊ ስለሆነ ባትመገቡትም ሰውነት ውስጥ ያዘጋጃል። so እስከተወሰነ ጊዜ ድረስ ምንም አይነት ነገር ጣፋጭ ነገር ሳትወስዱ የሰውነታችሁን ካሎሪ መጠን ብትቀንሱ ክፍት ቦታ ልታውጡ ትችላላችሁ። አንዳንድ ጊዜ ቤት ውስጥ የሚያጨናንቁ ነገሮች ይኖራል። ሐሳባችሁን ብዙ ነገሮችን የሚረብሹ ነገሮች ይኖራል። ያረጁ ነገሮች ቆሸሹ ምናምን ነገሮች ይኖራል። ያንን ነገር አውጥታችሁ ስትጥሉ ለሌላ ነገር ቦታ ይፈጥራል። you know it creates space for other thing you know like እንደዛ ውስጥ ያለውን ነገር ካወጣችሁ በኋላ ሱካሩን መብላት ትችላላችሁ ፍራፍሬውን መብላት ትችላላችሁ የፈለጋችሁትን ነገር መብላት ትችላላችሁ ግፍትም ኖራችሁ ሱካርም ኖራችሁ የትኛውንም ነገር መብላት ትችላላችሁ ግን መጀመሪያ ስፔስ መፍጠር አለባችሁ ውስጥ you know so that is a concept ስለዚህ ፍሩክቶስ አደገኛ ነው ፍሩክቶስን አንለካም ግን ፍሩክቶስን ማስወገድ የምንችለው ጣፋጭ ነገሮችን ስናስወገድ ነው። ጣፋጭ ነገር ለማስወገድ ልክ እንደ ሱስ እንደ አዲክሽን ሰውነት ሁሌ ይጠይቃችኋል ከበላችሁ ጣፋጭ ይላችኋል። ሶ ያንን አዲክሽን ሉፕ ለማጥፋት መጀመሪያ ከዛ ሱስ ውስጥ መውጣት አለባችሁ። ዩ ኒድ ቱ ዲክለር ኢንዲፔንደንሲ ነፃነታችሁን ማወጅ አለባችሁ። በፈለጋችሁበት ሰዓት መብላት የምትችሉበት ሁኔታ መፍጠር አለባችሁ otherwise you cannot control it. There is no biochemical reaction in any vertebrate organism that requires dietary fructose. How's that? Now, we can tolerate a certain amount. የትኛውም የሰውነታችን ክፍል ፍሩክቶስን አይፈልግም። ምንም ፍሩክቶስ የሚሰጠን ጥቅም የለም። ምግብ እንድንመገብ ጣፋጭ እንዲሆን እንዳልኳችሁ ከስኳር ከግሉኮስ 3-4 እጥፍ ጣፋጭ ነው። ለምግብ ጣዕም በመስጠት ምግብ እንድንመገብ ልክ በሰርቫይቫል ሞድ ጊዜ የተፈጠረ ነገር ነው ብለን መውሰድ እንችላለን። ስለዚህ ባትወስዱት ችግር የለውም። ፍሩክቶስን አሁን የሚላቸው ማቁመተው ያለባቸው የምግብ አይነቶች አሉ። ስለዚህ የምታስወግዳቸው የምግብ አይነቶች ተፈጥሯዊ የሆኑ ምግቦች አይደሉም። ብዙ ፍራፍሬ ወይም ያለ ጥንቃቄ ፍራፍሬ ብትመገቡ ሰውነታችሁ ውስጥ ጉዳት ያስከትላል። ፍራፍሬን ደግሞ ባትመገቡ ያን ያክል ጉዳት ነው የሚደርስባችሁ። ምክንያቱም ፍራፍሬ ፍሩክቶስ ብቻ አይደለም የያዘው፣ በውስጡ ብዙ ቫይታሚኖች፣ ሚነራሎች፣ አንቲኦክሲዳንቶች አሉ። ፍራፍሬዎችም እንዲሁም ቅጠላቅጠሎች፣ ሌሎች ፍሩክቶስን የያዙ ምግቦች መርዛማ ናቸው ማለት አይደል። ምክንያቱም ብዙ ተፈጥሯዊ የሆኑ ምግቦች በውስጣቸው ፋይበርን አብረው ዘያዙ ስለሆነ የፍሩክቶስ ተጽዕኖን ይቀንሱልናል። ይህ ማለት በአንጀታችን የተወሰነ ፍሩክቶስ የሚቃጠልና የሚወገድ ሲሆን የተወሰነ ደግሞ ወደ ጉበት በሚደርስበት ጊዜ ጉበት ወደ ቅባት በመቀየር ያስወግደዋል ማለት ነው። ነገር ግን በሰውነታችሁ ውስጥ ከፍተኛ የሆነ ካሎሪ ወይም ከፍተኛ የሆነ ቅባት ያለ ከሆነ መጠነኛ የሆነ ፍሩክቶስም ተጽዕኖ ወይም ጉዳት ሊያስከትል ይችላል። በተጨማሪም ሰውነታችን ፍሩክቶስን የሚያስወግድበት የራሱ ስርዓት አለው፣ ከአንጀት ጀምሮ ጉበት ድረስ ማለት ነው። እንዲሁም ደግሞ እነዚህ በፍሩክቶስ የበለጸጉ ምግቦች ውስጣቸው አንቲኦክሲዳንት አላቸው። አንቲኦክሲዳንት ፍሩክቶስ የሚያስከትለውን አንዳንድ ጉዳቶችን ለመቀልበስ ስለሚረዳ ፍሩክቶስ ያላቸው ምግቦች ጤናማ ናቸው። the only problem ችግር ነው ተብሎ የሚወሰደው መጠን አብዝተን ቶሎ በምንመገብበት ወቅት የሚከሰተው ችግር ነው። የዛሬ ቪዲዮ ይሄንን ይመስላል። እስካሁን ድረስ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ጊዜ በተመሳሳይ ሁኔታ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ቆይታ ይሁንላችሁ።